ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን ሄልስ ቲፕ ተከታታዮች እንዴት ናችሁ? የነጭ ሽንኩርት ውሃን ብዙ የጤና ባለሙያዎች እንዲሁም የኒውትሪሽን ባለሙያዎች ወይም የስነ ምግብ ባለሙያዎች ይመክራሉ። ምን ጥቅም አለው ነግራችኋለሁ። ይህ የነጭ ሽንኩርት ውሃ በብዙ የጤና ባለሙያዎች እንዲሁም የኒውትሪሽን ወይም የስነ ምግብ ባለሙያዎች ይመከራል። የሚያስከትለውን ለውጥ የሚያውቁ ሰዎችም ይጠቀሙታል። ምን አይነት ለውጥ አለው ነግራችኋለሁ። አብራችሁኝ ቆዩ። በዚህ ዝግጅት ታዲያ 10 የነጭ ሽንኩርት ጥቅሞች ይነገራሉ። የመጀመሪያው ጥቅም ታዲያ የኩላሊትን ጤንነት መጠበቅ ነው። በፓንዳም ዩኒቨርሲቲ የተሰራ አንድ ጥናት እንደሚያመለክተው በተለይ የፒ ኤሮጂኖሳ የተባለ የባክቴሪያ ዝርያ አይነት የኩላሊት ኢንፌክሽን በማምጣት ይታወቃል። በተለይ በቀን ውስጥ አንድ ወይም ሁለት የነጭ ሽንኩርት ፍሬ መብላት ወይም በብርጭቆ በተዘጋጀ ውሃ ውስጥ 2-3 ቦታ ከትፈን እነዚህን የነጭ ሽንኩርት ጭንቅላቶች በመጨመር ይህን ውሃ መጠጣት የኩላሊት ኢንፌክሽን የመከላከል እንዲሁም የማከም ባህሪ እንዳለው ጥናቱ አሳይቷል። ይህንን መጠጥ በየቀኑ በመጠጣት የኩላሊታችንን ጤንነት ሙሉ ለሙሉ መጠበቅ እንችላለን ማለት ነው። ሁለተኛው ጥቅም ደግሞ የደም ግፊትን የመቀነስ ባህሪ አለው። በተለይ ከፍተኛ የደም ግፊት እንዲሁም ከፍተኛ የሆነ ኮሌስትሮል ያለባቸው ሰዎች ይህንን የነጭ ሽንኩርት ውሃ እንዲጠቀሙ ይመከራል። ይህ የነጭ ሽንኩርት ውሃ ታዲያ የከፍተኛ የሆነ የደም ግፊትን የመቀነስ እንዲሁም የኮሌስትሮል ሌቭልን በተለይ ባድ ኮሌስትሮል ምንለውን ወይም መጥፎ አይነት ኮሌስትሮል ምንለውን በመቀነስ የደም ግፊታችን የማስተካከል ባህሪ አለው። የነጭ ሽንኩርት ውሃ ውጤታማነቱ በተለያዩ ዩኒቨርሲቲዎች ተረጋግጧል። ይህ የኦክስፎርድ ዩኒቨርሲቲንም ጨምሮ የኦክስፎርድ ዩኒቨርሲቲ ባደረገው ጥናት ይህ የነጭ ሽንኩርት ውሃ የኮሌስትሮል መጠንን ሙሉ ለሙሉ በመቀነስ የደም ግፊትን የማስተካከል ባህሪ ያለው፣ እንደውም የተለያዩ ተጨማሪ ጥናቶች እንደሚያሳዩት ይህንን የነጭ ሽንኩርት ውሃ በቀን አንድ ጊዜ መጠጣት ለደም ግፊት ወይም በደም ግፊት ለሚሰቃዩ እንዲሁም በከፍተኛ የሆነ የኮሌስትሮል መጠን ለሚሰቃዩ ሰዎች ፍቱን እንደሆነ ጥናቶች ያሳያሉ። ስለዚህ ይህንን የነጭ ሽንኩርት ውሃ ጠዋት በባዶ ሆድ አንድ ጊዜ በመጠጣት ይህንን የኮሌስትሮልና የደም ግፊት መጠን ማውረድ ይቻላል ማለት ነው። ሶስተኛው ጥቅም ደግሞ በደማችን ውስጥ የሚገኝን የስኳር መጠን መቆጣጠር ነው። የነጭ ሽንኩርት ውሃን ጠቀሜታ ስናነሳ የስኳር መቆጣጠር ሂደቱን ሳናነሳ ማለፍ አንችልም። እንደሚታወቀው ከፍ ያለ የስኳር መጠን ለሰውነት ውፍረት እንዲሁም ለስኳር ህመም ይዳረጋል፣ እንዲሁም ለሌሎች ተጨማሪ የጤና እክሎች ሊዳረገን ይችላል። ምስጋና ይግባውና ለነጭ ሽንኩርት ውሃ ይህንን የስኳር መጠን በመቆጣጠር ለስኳር በሽታ እንዲሁም ለውፍረት ያለንን ተጋላጭነት ሙሉ ለሙሉ ያስቀራል። ስለዚህ በቀን አንድ ጊዜ የሚጠጣ የነጭ ሽንኩርት ውሃ ለስኳር ቁጥጥር በጣም ወሳኝ ነው ማለት ነው። አራተኛው ደግሞ የአጥንታችንን ጤንነት መጠበቅ ነው። በዓለማችን ኦስቲዮአርትራይተስ ወይም የአጥንት ችግር እንዲሁም የመገጣጠሚያ ችግሮች በጣም በብዛት ይታያሉ። ነገር ግን ይህንን የነጭ ሽንኩርት ውሃ ጧት ጧት በመጠጣት ሙሉ ለሙሉ በሚባል ደረጃ እንደዚህ አይነት የአጥንት እንዲሁም የመገጣጠሚያ ችግሮችን ሙሉ ለሙሉ ማስቀረት ይቻላል። የተለያዩ ጥናቶች እንደሚያሳዩት በተለይ አሊየም የሚባል ይዘት ያላቸው የምግብ አይነቶችን መመገብ፣ ለምሳሌ እንደ ቀይ ሽንኩርት፣ ነጭ ሽንኩርት ያሉ ምግቦችን ለአጥንትና ለመገጣጠሚያ ህመም የመጋለጥ እድላችንን ይቀንሳል። ይህ የሚደረገው በውስጣቸው አሊየም የተባለ ንጥረ ነገር ያላቸው የምግብ አይነቶች ቅድም የጠራናቸው ነጭ ሽንኩርት እንዲሁም ቀይ ሽንኩርት የኤስትሮጅንን ሌቨል በደንብ በመቆጣጠር ለአጥንትና ለመገጣጠሚያ ያለን ችግር ይቀርፉልናል። አምስተኛ፣ የተሻለ እይታ እንዲኖረን ያደርጋል። የነጭ ሽንኩርት ውሃ አንድ ከሚታወቅበት ነገር መካከል የተስተካከለ እይታ እንዲኖር ማድረግ ነው። በዚህ ዙሪያ የተለያዩ ጥናቶች ተሰርተዋል። በኢራን የተሰራ አንድ ጥናት እንደሚያሳየው የነጭ ሽንኩርት ውሃን መጠቀም ወይም ነጭ ሽንኩርት በቀን አንድ ጊዜ መብላት የአይንን ግፊት እንደሚቀንስ እንዲሁም ከተለያዩ ማይክሮብስ ወይም እንደዚህ ተዋሲያን ጋር በተያያዘ ሊከሰት የሚችል የአይነ ስውርነትን ችግር ሙሉ ለሙሉ እንደሚቀርፍ በጥናቱ አረጋግጠዋል። ስድስተኛው ጥቅም የአካል ብቃት እንቅስቃሴያችን የተሻለ ውጤት እንዲያስገኝ ማድረግ ነው። በዚህ ዙሪያ ሁለት ጥሩ ውጤት ያስገኙ ጥናቶች ተደርገዋል። አንደኛው ጥናት የሚያሳየው የልብ ህመም ያለባቸው ሰዎች የአካል ብቃት እንቅስቃሴ የሚያደርጉ ሰዎች ማለት ነው። እነዚህ ሰዎች ይህንን የነጭ ሽንኩርት ውሃን የሚጠጡ ጠንካራና የተሻለ ውጤታማ ሆነው ተገኝተዋል። ሁለተኛው ደግሞ
ይሄንን የነሽንኩርት ውሃ አጠጥተው ያካል ብቃት እንቅስቀሳ የሚያደርጉ ሰዎች ከሌሎቹ ወይም ከማይጠጡ ሰዎች አንፃር ሲታይ የተሻለ ያቅም ሁኔታ ወይም ያካል ብቃት እንቅስቀሳ ካደረጉ በኋላ ሰውነታቸው በቀላሉ እንዳይደክም ወይም አለመድከም ታይቶባቸዋል። ስለዚህ አንድ ሰው ያካል ብቃት እንቅስቀሳ ከመደጉ በፊት ይሄንን የነሽንኩርት ውሃ አንድ ብርጭቆ ቢጠጣ የተሻለ ጉልበት እንዲሁም ውጤታማ የሆነ ያካል ብቃት እንቅስቀሳ ማድረግ ይችላል። ሰባተኛው ጥቅም ደግሞ የአንጎላችን የመማር እንዲሁም የማስታወስ ችሎታ መጨመር ነው። የነሽንኩርት ውሃ የኮሌስትሮል ሌቨልን እንዲሁም የስኳር መጠንን መቆጣጠሩ በራሱ ለአንጎል የሚያስገኘው ጥቅም አለ። ይህ እንዳለ ሆኖ ግን የተለያዩ ጥናቶች የነሽንኩርት ውሃ በጧት በባዶ ሆድ መጠጣት ለአልዛይመር በሽታ ወይም የመርሳት በሽታ ወይም ዲሜንሻ የሚባለው አይነት የማስታወስና የማሰብ ችሎታን የሚነጥቀንን አይነት በሽታ እንዳይከሰት ያደርጋል። እንዲሁም በተጨማሪ የአንጎላችን ክፍል በተለያየ ምክንያት ወይም እድሜው ሳይደርስ እንዳያረጅ በማድረግ ይህ የነጭ ሽንኩርት ውሃ የራሱ አስተዋጽኦ አለው። ስለዚህ የነጭ ሽንኩርት ውሃ መጠጣት በባዶ ሆዳችን የሚያስገኘው ጥቅም አንደኛ የመርሳት በሽታ እንዳይከሰት ያደርጋል፣ እንዲሁም አንጎላችን ጊዜውን ሳይጠብቅ እንዳያረጅ ያደርጋል ማለት ነው። ስምንተኛው ጥቅም የነጭ ሽንኩርት ውሃ ከሚያስገኛቸው ነገሮች መካከል የክብደት መቀነስ ወይም የተስተካከለ ቁመና እንዲኖረን ማድረግ ነው። ብዙዎቻችን በሰው ዘንድ ስንታይ የተስተካከለ ቁመና እንዲኖረን እንፈልጋለን። ይህንን የምንፈልግ ከሆነ ታዲያ ይህ የነጭ ሽንኩርት ውሃ ጧት በባዶ ሆዳችን መውሰድ ልምድ ማድረግ ያስፈልጋል። ይህ የነጭ ሽንኩርት ውሃ ከሚያደርገው ነገር መካከል አንደኛው የፋት ሴሎች በተለይ እንደዚህ በቦርጭ ወይም በሆዳችን አካባቢ የሚጠራቀመው የፋት መጠን እንዲቀንስ በማድረግ ክብደታችንም እንዲቀንስ በማድረግ የተስተካከለ አቋም እንዲኖረን ያደርጋል። በተጨማሪም ከነጭ ሽንኩርት የሚገኘውን የሰውነት ጥቅም እናገኛለን። እንዲሁም በተጨማሪ የነጭ ሽንኩርት ውሃ የተለያዩ የሆድ ችግሮችን ሊያስወግድ ይችላል። ለምሳሌ እንደ ሆድ ቁርጠት ያሉ እንዲሁም የሆድ መነፋት አይነት ችግሮችን ያስወግዳል። እንዲሁም በተጨማሪ የተቅማጥ ችግር ካለ ሆዳችን እንዲስተካከልልን ያደርጋል ማለት ነው። ዘጠነኛ ቆዳችን ያማረ እንዲሆን ያደርጋል። የብጉር ችግርን ሙሉ ለሙሉ በሚባል ደረጃ ይቀርፋል። በተለይ በኢራን በተጠና አንድ ጥናት ይህ የነጭ ሽንኩርት ውሃ በተለይ ጧት ጧት በባዶ ሆድ የብጉር ችግር ሙሉ ለሙሉ በሚባል ደረጃ እንደሚቀርፍ ጥናቶቹ አሳይተዋል። በተጨማሪም ይህ የነጭ ሽንኩርት ውሃ አንቲኦክሲዳንት ወይም በሰውነታችን አላግባብ ወይም ባላስፈላጊ ሁኔታ የሚመረቱ የተለያዩ ኬሚካሎችን ሙሉ ለሙሉ ሙልጭ አድርጎ ከሰውነታችን ያስወግድልናል። ይህ ደግሞ ውስጣችን ከእነዚህ አይነት ኬሚካሎች ነፃ ነው ማለት ቆዳችን ያማረና ቆንጆ እንዲሆን ያደርጋል ማለት ነው። አስረኛውና የመጨረሻው የነጭ ሽንኩርት ውሃ ጥቅም ሰውነታችን በተለያየ ምክንያት የሚፈጠርን የተለያዩ ኬሚካሎች ሙሉ ለሙሉ ከሰውነታችን የማጽዳት ባህሪ ያለው። የተለያዩ ጥናቶች በዚህ ዙሪያ ተደርገዋል። በተለይ በማሻድ ዩኒቨርሲቲ የተደረገ አንድ ጥናት እንደሚያሳየው ይህ የነጭ ሽንኩርት ውሃ በሰውነታችን ውስጥ የሚፈጠሩ አላግባብ ወይም ከተለያየ የሜታቦሊዝም ሂደቶች ጋር በተያያዘ የሚፈጠሩ ኬሚካሎችን በማስወገድ እንዲሁም የሰውነታችንን የበሽታ የመከላከል አቅም በመገንባት ለበሽታ የመጋለጥ ወይም በተለያየ ምክንያት የመበከል ሁኔታችንን የማስቀረት ባህሪ አለው። ስለዚህ ታዲያ እነዚህን ሁሉ ጥቅሞች ለማግኘት የነጭ ሽንኩርት ውሃን እንዴት እናዘጋጃለን እነግራችኋለሁ። የነጭ ሽንኩርት ውሃ አዘገጃጀት ከሁለት እስከ ሶስት ፍሬ የሆነ ነጭ ሽንኩርት እናዘጋጃለን። ይህንን ሁለት ቦታ በመሰንጠቅ ወይም በመክተፍ በንጹህ ብርጭቆ ውስጥ ውሃ እናደርጋለን። ይህን ውሃ እዛ ውሃ ውስጥ ነጭ ሽንኩርቱን እንጨምራለን ማለት ነው። ስለዚህ ከዛ በኋላ ያንን መጠጣት እንችላለን።